ಅದಿಗಾಯ ಗುರಗೇ ಅನಂತ ಸರಕೆ ಉಂಟಿ ಉಸರತೆ ಯಮುಂಜಿಯೋ ಮೇನಾ ಮೇನಾ ಖಬರ ಚೋತೆ ನಿನ್ನತಿ ಚರ್ಗಮಾ ጊዜ ማለት ነው ላይፍ ሲጨለምብኝ ምናምን እንደውም በቃ ነገሮች ሲመቻቹ ምናምን ትታያለሽ እንደዚህ አይነት ነገር እንጂ እንጦጦ ኪዳነ ምህረት እጂ በጣም ነበር ማለክስ ቢያንስ ስራ ለማግኘት በጣም ነበር ማለክሰውና በነገርሽሽ ሮሜዳ ሴልስ ሰራ ነበር እንትን እንደው ኪራይ ቤት ነው እዛ ተቀጥሬ በ5 ደሞዝ ሰራ ነበር ከዛ ለታ መበፊትና ወክማ ደሞ ስንሰራ ብዙ ገንዘብ ነበር ምናገኘው ምናምን ያው ለጫማ ይሆንሻል ለትምት ቤት ይሆንሻል ምናምን ከዛ ደሞ ወርደሽ በወር 1500 ብር መስራት አስቢ በጣም ከባድ ምንም አታደርጊው 5 ይመጣ ትራንስፖርት አደርጊዋለሽ በቃ ምንም ነው አታደርጊውና ከዚህ ህይወት መውጣት ፈልግ ነበር ትልቅ በጣም ትልቅ የሆነ አላማ ነበረኝ ማሳካት ምፈልጋቸው እንደው ማሳካት እንኳን ባልችል በተሻለ ደሞዝ መስራት ፈልግ ነበርና ኪዳን ምረት ዊዛሬ በቃ ትራጀዲ ላረገው ነው እኔ ምይረጣጥሽ ይቅርታ በጣም ይቅርታ እንግዲህ መናገር ስላለብኝ ነው ግዴታ ኪዳን ምረት እንዳልኩሽ አለቅስ ነበርና ለቅሶ የተሰማ ጩኸቴ የተሰማ እንባዬ ታበሰ አይተሰማኝ እና እሷን ማመሰግንበት ቃል የለኝ በተለይ ደግሞ በቃ ምታወራኝ መስለኛል ሳውራት ምትሰማኝ የዛን ያህል ድረስ እስከማኮርፍ ድረስ ያመቱ ኪዳን ምህረት ሆነ ሁሉም ይሄዳል አይደለ ወደዛ ወደፊት ላለመዞር ፍሽን እንደዚህ አድርግ ይጃቃል ዙሮ መሮይ ማለት ነው እና እሷን ምንም ማመሰግንበት ቃል ስለሌለ አንድ ቀን ተንበርክኬ ነገሮች ሳኩልኝ እግዚአብሔር ይስጥሽ አልኳት ይቅርታ አንዬ አንቺን ማስለቀስኩሽ እና ብቻ ለኪዳነ ምህረት ደግሞ እና ካለኝ የምታብስባል በጣም እኔ ነገሮች የሚሳኩ አልመሰለኝም ትናንትና ላይ ቆመሽ እንዴት 3 ቀን አሁን ከ3 ቀን በኋላ ቀረጻልሽ ቢባል ኦኬ እንከ 3 ቀን በኋላ የሆነ ነገር አለሽ ብትኝዛኔ ብዙ ነው 3 ቀን 3 አመት ነበር በዛ ሰዓት ማለት ነው ከባድ ጊዜ ነበርና እኔ እግዚአብሔር ይስጥሽ ልበላት ምን እንደማይቃል ምን ነገር ይለኝ ግን ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ አትቁረጡ በተለይ መብራን ካለች ጎናችሁ ተስፋ ይቆረጥ ግን ብዙ ተስፋ ቆርጬ ነበር መኖር አልፈልግም ብዬ ነበር ግን አሁን መኖር ያጓጓኛል እና ብቻ ትልቁ ድርሻዬ ልሰድልኝ ቤተሰቤ ናት እናቴ ናት አባቴ ናት መብራን ምን ልበልሽ እኔ እንደዚህ አወራለሁ ብዬ አልመጣሁም ማን ይበጣም ይቅርታ አዎ በጣም በጣም ምን እንደበደበት ምን እንደማቀበል እምናቆፍበት እናት አባት ልጇን ወጣለች ላንዶ ሳይሆን ለጉደለበት ታስናለች ነው የኛ እናት ደግሞ እንደባሪያችን ሳይሆን እንደምግባራችን እንደልባችን ሳይሆን በአዛን ልባራታ ብዙ መከራ ብዙ ጨለማ ትገን ስቶሪ ራስን ነው ማሰብ ብዙ አስቀያሚ ብዙ ጨለማ ቀናቶችን ስሟን ጠርቻለሁ ያለውና አሁን ጉበቱ ነው አሜን ብርኩስቱን እውነት ቢሰጣጣ ቢሰጣ መስናኛ ላጣ መስናኛ ሆናናለች አሁን ሆናናለች ነው እኔ ቻናል ላይ ደግሞ እናቴ ምርኩዜ ጉልበቴ ስላመሰከችኝ እናቴ ድንግል ማርያም ስላመሰከችኝ ደስ ብሎኛል እንባሽን የፈቀድኩት እኔ ምን ባይ መቆጣጠር አልቻልኩም እንደሆነ ይሄ እንኳን ምስጋና ነው ለተደረገልኝ ነገር አይከፈልም እንዲሁ በምስጋና በእንባና ምስጋና ፍሬ ነው እኔም አልፈለኩም አልቀስ አልፈልግም ክፉ ነሽ ክፉ ነሽ አይባልም ስጌ ክፉ ነሽ አሜን በቃ እግዚአብሔር ምንድነው የሚከተለው ከምስጋናዎች ምንም ነገር የለም በዚህም ባይደረግሽ ምስጋና ነው ያንን ጨለማ መርታኛለች ነውና አሁንም ብዙ የህይወት ውጣ ውረድ ሊመጣ ይችላልና እሷ ትምራሽ እሷ አሜን አሜን ትልቅ ትምህርት ያስተላለፍሽ ዛሬ መንገድ እየሳተ እያልሽኩ እያበስተዋል ስሟን ለመጥራት ግራ ይገባው አለ እኛ ሽና ሰጥናት ሁሉ ለእነሱ ትልቅ ትምህርት ነው የሰጠሽ አንቺ ብዙ ፎሎወር አለሽ ና ጋዝ ትልቅ መልክት ነግረሻቸዋል ጨለማ ሲሆን ወደ እናታችሁ ጠጋብል እውነት ነው ግን ይሄም የሆነ መስ ይከፋም ብቻ አይደለም ሲደላል በምቾት በማግኘት ውስጥም እንዳዘነጊያት ነው ጊዜ ምን ተጸሎቴ ነው እሷ ታቆፈ እሷ ታዝነብን ሁሌም የምረት ማለት እስኪ ዳራትና ሲኖረን ሲደላል ስንከሰተ ባለ መቀጠል አባታች እንዴት ሁሏል ሰላም ሁሉ ምን ሆኖ ነው እዚህ ላይ ቁጭ ያለው ንፋስ እየተቀበሉ ስራ ምናምን ምንድነው የሚሰሩት ስራ ጭቃ ምን መለሰን በእውነት ዛሬ ስራ የለም
ነገ ነው የሚጀምሩት። መልካም እስቲ እቺን ያዙ። እኔ አልቆጣም። ለምን? እኔ የለም የሰራዬን እንሻለ እዚያው ከሰሽማይ ቆሞ ይሄ እኮ ስራ እንዲሰሩ ብቻ ለማበረታታት። እኔ ደግሞ ልጅዎት ነኝ። እኔ ልጅዎት አይደለሁ? ለም እና ቢሆን እግዚአብሔር እንደምንም ገንዘብ ካልተቀበሉ ምን እንድላድርግ? ከምሰራው እኔ የሚሰሩበትን አላውቅም። እንዳጋጣሚ አሁን ስለሆነ ያለኝ በሌላ ቀን ደግሞ እንገናኛለን። ከዛ ሁሉ ነገር እኔ ልጅዎትን ንቀዊ ነው? እኔ ንቀዊ ነው? አረ ንቀም አይደለም። እንግዲህ ነገር እኔ ልጅዎትን ንቀዊ ነው? እኔ ንቀዊ ነው? አረ ንቀም አይደለም። እንግዲህ የማይቀበሉኛል። እንዴት እንደሆነ ልንገሮት፣ መጀመሪያ ልንገሮት እንዴት እንደሆነ፣ ከዛ በኋላ ይረዱኝ። እኔ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደርሶ ላሉ ጀግና አባቶች አበረታታ እየተባልኩ ነው የሚላገል። ከኔ አይደለም የምሰጡ ይሄን ነው አንድ ብር ይወሰዳል፣ 10 ብር ይሰጣል ለእርዳታ። ይቺ ለለማ እንደዚያ ነው ይሄ እኮ 10 ብር ወይ ምናምን ህይወቱን ራሱ ባይቀይርሉት 2000 ብር ናት የምሰጡት። እኔ ሳልሰጡት ስለማልሄድ ለምን መሰሉ? የኔ ቢጤ ስለሆኑ አይደለም ሰጥቶ አሰብራለ። አንድ ብር አለ ይቺ ለውሃ መጠጫ ይቺ ለዚህ ባላለች የዚህ ይከብደኛል። እቺን ይቀበሉ። ከሰው ፊት ነው የምሰጡት? ንጹህ ብር ነው የምሰጡት። አባባ ይህን ሁሉ አድክመው ለምን? ምን አድርገው ነው? ምን አድርጌለት ነው? እንደው ስለሰጠኝ ነው። መች ተቀበሉ? ይቀበሉኝና ከዛ በኋላ ሌላ ጊዜ ጠይቆታል። አሁን ደስ ስላሉ ጉልበቶት ነሳል። ሰላም ለዚህ ቤት። እንዴት ነው አባታችን? ባለፈው መጥቼ ነበረ እና አልፈልግም ብለው አባረሩ። ሰላም ነው? እንግዲህ በሌላ ቀን ብለው ስለቀጠሩ መጥቻለሁ ተመልሼ። ሁኔታው መምተኛ ነኝ እና የሰው ገንዘብ እንደው ኃይል እየከበደኝ በዚህ እንደው ላልቀበል። ይስሙኝ አንድ ጊዜ አባታችን፣ እኔ ባይወልዱኝም ልጅዎት ነኝ። እኔ አውቃለሁ የእርስዎን ማንነት በደንብ ነው የማውቀው። ግን የግድ ነው እኛ ልጅዎት አለው ካላልነውት ማን ነው ታዲያ እርስዎን እንትን ዞሮ ዞሮ አሁን ከኔ አይደለም። አሁን አባባ የሚሰሙኝ አንድ ነገር፣ አንድ ወንድም አንድ እህታችን አርቲስት እና የእርስዎን ጥንካሬ አይታ ለአባባማ ይሄ ያስፈልጋቸዋል፣ ያች እንደውም በቂ አይደለችም ብላ ይህን ብር ልካልኛለች። አሁን እኔም ብለው አይደለም ይቀበሉ። ዛሬ እንደውም ነው 10,000 ብር ነው የመጣ ነው። Sarake tu mi busrate